سلام إخبار بيت سبوج كم خبر كرسان تلفزيون يألتون أجاج إرمرة جوتش جزن لاتشوك أربنال. بمخبر كرسان يأدي سوا مأكل لم يجن بوهنز أجابي مس بسوا مراقبر أكيدة. لا تيم رجاتشين يهنن بمسك الدم جمرن تجمعري زقام جزن لاتشوك أربنال. ሪያድ 30 2016 ዓ.ም ተምረት በተካሄደው መራገብር የተገኙት የቅዱስ ሲኖዶስ ዋና ጻፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ብፁዕ ዶክተር አቡነ ጴጥሮስ ምዕራባውያን ለማደግ የሚረዳቸውን የትምህርት ፖሊሲዎች በመቅረጽ ዛሬ ለደረሱበት እድገት መብቃታቸውን አንስተዋል። እኛም ሀገራችንን ለማሳደግ ነገ ሀገርን የሚገነቡ ትውልዶች የሚፈልቁባቸውን ትምህርት ቤቶች ልንገነባ ይገባል ሲሉ ማህበሩ ለሚያስገነባው ህንጻ ሁሉም እንዲተባበር ጠይቀዋል። ስለዚህ ምናደረ قالوا هاي بيت وبيات ثمرت سلالة أنا لهمو بريكارا كنا كوبي بيست يا مرابا ويانا نامتا النسو ثمرونا واردو كذي هذا النسو إن يا جن يا دعوت نامتا ننا أيمرو أчин على دعك يا على دعك أيمرو لا يا دعك ثمرت هم تتسلط تفبت ثدنا برو بجارة لذي نو ما وعيت من مانشلو ሰላውቀተም ወታ የለለን መደናበር ውስጥ የገባ ነው ለዚህ ነው ስለዚህ ዛሬም ትክክለኛ ስራ መጀመር ካለብን ትምርት ቤት አለን ግን ትምርት ቤቱ ተንቆ ወደቀ ሁለት አይነት ትምርት ቤቶች ናቸው ዛሬ በእኛ ጋር ያለው አንደኛው የቤተ ክርስቲያን ትምርት ተብሎ ተራስቶ ቤተ ክርስቲያን ብቻዋን መከራ ስታይበት የኖረች በግዕዝ የሚማር በማያውቀው ቋንቋ የማያውቀው ትምርት የሚማር ሌላኛው ደግሞ ዘመናዊ ሆንኩ ብሎ ፍልስፍና መኪና ሲሰሩ ምን ሲሰሩ አይዋለና እንግሊዘኛ አመጣና እንደገና የማያውቀው ትምህርት በማያውቀው ቋንቋ ብድጋለና አሁን ሁለቱ ተማሪዎች አንድ ቦታ ቢገኙ ሁለቱም ማስተርጓን ይፈልጋቆጫ ሁለቱም የሚናገሩት ቋንቋ ማህበረሰቡን አይሸፍንም ሁሉ አሁን ደግሞ ከስታቀል ነበር አስተማሪው እንግሊዘኛው ይደባልቃል ምክንያቱም ከሌላ ቦታ ነው አይመጣው ከሲለም ስለዚህ ለዚህ ምንድነው የምናደርገው ነው ጥያቄ ለዚህ እንዲህ አይነት ማዕከል በጣም አስፈልጊ ነገር ነው አስፈልጊ ነገር ነው ምክንያቱም ሰው ካልተለወጠ ሰው ይሆን ይችላል ብፁዕ አቡነ መቃሪዮስ የምስራቅ ሐረርጌና የኢትዮ ሶማሊያ ሀገረ ስብከት ሊቀ ጳጳስ በማህበረ ቅዱሳን የአዲስ አበባ ማዕከል የሚያስገነባው ህንጻ የተለያዩ መንፈሳዊ አገልግሎቶችን የሚሰጥ በመሆኑ ሁሉም ኦርቶዶክሳዊ የበኩሉን ድጋፍ እንዲያደርግ መልእክት አስተላልፈዋል። ኮሜዲያን እሸቱ ጀሎቹም ጋራ ተባብረን በቅርብ ጊዜ ይሄን የተባረከ ገንዘብ ማሰባሰብ እንዳለብን ይጠበቅብናል የሚል እምነት አለኝ። እናንተው ለመጀመሪያ እኔም ዝም ብሎ እኔ ጳጳሳት መጥተው ዝም ብሎ ተገጥረው ይሄዱ እንደበቃ ሌላ ፖሊሲ ስለምሰጡን እኔ ደግሞ 100 ኩንታል ሲሚንቶ ገቢ አድርግላቸዋል። የማህበረ ቅዱሳን ሰብሳቢ ሊቀት ጓን ቀሲስ ዶክተር ሙሉጌታ ሰይም በበኩላቸው ዘመኑ ከሚያመጣቸው መንፈሳዊ ጫናዎች ትውልዱን መጠበቅ የሚቻለው ሃይማኖታዊ ስብዕናቸውን ሊያሳድጉ የሚችሉ ተቋማትን መገንባት ሲቻል ነው ብለዋል። አሁን እንደምታዩ ዘመናችን በጣም ፈታኝ ጊዜ በተለይ ግሎባላይዜሽን የኛን ባህል የኛን ማንነት እየደፈጠጠ ወደ ሌላ ጎራ ውስጥ ወደ ሌላ ዓለም ውስጥ ትውልዱን ይወስደው። ስለዚህ ወጣቱ የሚያነብበት ወጣቱ ተሰባስቦ የሚመካከርበት ወጣቱ ባሉት ሁኔታዎች ላይ ጥናትና ምርምር የሚያደርግበት ማዕከል ያስፈልጋል። በአዲስ አበባ ግራንድ ኤሊያና በተካሄደው መርሃ ግብር ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መቃሪዮስ የምስራቅ ሐረርጌና የኢትዮ ሶማሊያ ሀገረ ስብከት ሊቀ ጳጳስ የማህበረ ቅዱሳን ሰብሳቢን ቀሲስ ዶክተር ሙሉጌታ ሰዩምን ጨምሮ ሊቃውንተ ቤተ ክርስቲያን ጥሪ የተደረገላቸው የክብር እንግዶች እንዲሁም የኪነ ጥበብ ባለሙያዎች ታድመውበታል።
የሁለት ሺ አስራ ስድስት ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን በድምቀት ለማክበር እየተዘጋጀ መሆኑን የላሊበላ ከተማ አስተዳደር አስታወቀ። በዓሉን በድምቀት ለማክበር ልዩ ልዩ ኮሚቴዎች ተዋቅረው ቅድመ ዝግጅት እየተደረገ ስለመሆኑ የላሊበላ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ወንድምነው ወዳጀ ተናግረዋል። የዘንድሮው የልደት በዓል ከእስካሁኑ በተለየ መልኩ በልዩ ሁኔታ በድምቀት ለማክበር ዝግጅት እየተደረገ መሆኑንም ከንቲባው ጠቁመዋል። ከእምነት አባቶች፣ ከወጣቶች፣ ከእድር መሪዎችና ከመንግስት አካላት የተውጣጣ አንድ አብይ ኮሚቴ በስሩ ስድስት ንዑሳን ኮሚቴዎች ያሉት አደረጃጀት ተዋቅሮ ዝግጅት እየተደረገ መሆኑንም አክለዋል። የልደት በዓል የዓለም አኩሪ ቅርሶች ባሉበት ቦታ የሚከበር በመሆኑ ዓለም በትኩረት የሚመለከተው በዓል እንደሆነም ተናግረዋል። ማህበረሰቡ የቆየ የእንግዳ አቀባበል እሴት ያለው በመሆኑ እንግዶችን ተቀብሎ እግር አጥቦና ስሞ ያለውን አካፍሎ አስተናግዶ የሚመልስ ነውም ሲሉ ከንቲባው ተናግረዋል። ከ2016 ዓ.ም ጀምሮ በተከሰተው ኮሮናና በጦርነት ምክንያት የቱሪስት ፍሰት የተቀዛቀዘ በመሆኑ ዘርፉን ለማጠናከር በዓሉን በድምቀት ለማክበር ዝግጅት እየተደረገ ነውም ብለዋል። የእምነቱ ተከታዮች ኢትዮጵያውያንና የውጭ አገር ዜጎች ህዝቡ በተለመደው የእንግዳ አቀባበል ባህሉ በልዩ ሁኔታ አስተናግዶ በሰላም የሚመልስ በመሆኑ ገናን በላሊበላ እንዲያከብሩ ሲሉ ከንቲባው ጥሪ አቅርበዋል ሲል የዘገበው የላሊበላ ከተማ ኮሚኒኬሽን ቢሮ ነው። እንደ ሀገር የጋብቻ ክብር መሸርሸርና የጾታዊ ጥቃት መስፋፋት አሳሳቢ የሆነ መምጣቱ ተገለጸ። ይህ የተገለጸው መቼም የትም ጾታዊ ጥቃትን ዝም አንልም በሚል መሪ ቃል ጸረ ጾታዊ ጥቃት ንቅናቄ መርሃ ግብር በተካሄደበት መድረክ ላይ ነው። በቅርብ ወገኖቻቸው ጥቃት የሚደርስባቸው ዜጎችን የሚታሰብበት ዓለም አቀፍ ቀንን መነሻ በማድረግ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን አዘጋጅነት ምክክር ተካሂዷል። ታህሳስ 1 ቀን 2016 ዓ.ም በሂልተን ሆቴል በተከናወነው መርሃ ግብር ላይ ከሴቶችና ማህበራዊ ሚኒስቴር የተወከሉ የስራ ኃላፊዎች፣ የኖርዌይ ቤተ ክርስቲያን እርዳታ ድርጅት አስተባባሪዎች፣ በጾታዊ ጥቃት መከላከል ዙሪያ የሚሰሩ አካላት፣ የሌሎች ቤተ እምነት መሪዎችና ጥሪ የተደረገላቸው ተሳታፊዎች ተገኝተዋል። በመድረኩ በሴቶችና ህጻናት ላይ እንዲሁም በትዳር አጋር ላይ በሚደርስ ጾታዊ ጥቃት መከላከል ዙሪያ ከፍተኛ ስራ የሚያከናውኑ የቤተ እምነት መምህራንና የሚዲያ አካላት ልምዳቸውንና ተሞክራቸውን አካፍለዋል። በተደረገው ውይይትም እንደ ሀገር የጋብቻ ክብር መሸርሸርና የጾታዊ ጥቃት መስፋፋት አሳሳቢ የሆነ መምጣቱ ተዳስሷል። አብያተ እምነት ማህበረሰቡን በማነቃቃት ችግሩን መቅረፍ እንደሚገባ የጋራ አቋም ተይዞበታል። እንደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን አገልግሎት ስርጭት ድርጅት በመድረኩ ልማት ኮሚሽኑ ያሳተመው የጋብቻና ቅድመ ጋብቻ ምክክር አገልግሎት መስጫ መምሪያ ተመርቆ ለንባብ በቅቷል። ብፁዕ አቡነ ፊሊጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዚዳንት በደቡብ ኦሞ ሀገረ ስብከት ለተፈናቀሉ ሕዝቦች ድጋፍ አደረጉ። ብፁዕነታቸው እርዳታውን የሰጡት ባሳለፍነው እሁድ ህዳር 30 ቀን 2016 ዓ.ም ለሐዋርያዊ ጉዞ ወደ ገጠሪቱ የደቡብ ኦሞ አካባቢ በተጓዙበት ወቅት ነው። በብፁዕነታቸው የተመራው ይህ ሐዋርያዊ ጉዞ እርዳታውን ከ850 በላይ ለሆኑ በኦሞ ወንዝ መሙላት ለተፈናቀሉ ማህበረሰቦች ከሰጠ በኋላ በአደጋው ከመኖሪያ አካባቢ ርቀው በችግር ላይ ለሚገኙ ወገኖች ብፁዕ አቡነ ፊሊጶስ የማጽናኛ ትምህርትና ቃለ ምዕዳን ሰጥተዋል። የብፁዕነታቸው ሐዋርያዊ ጉዞ በትላንትናው ዕለትም ታህሳስ 1 ቀን 2016 ዓ.ም የአሪ ማህበረሰቦችን በመባረክና ቃለ እግዚአብሔርን አስተምረዋል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝናቸው መረጃዎች በዚሁ ተጠናቀቁ።